ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 19 2017 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም በቀጠለው ተከታታይ የፋኖ ወታደራዊ ዘመቻዎች በአገዛዙ ጦር ላይ ከፍተኛ ኪሳራ ደርሷል። የፋኖ ቃል አቀባዮች ዝርዝር መረጃዎችን አድርሰውናል። የአራቱም የፋኖ ኃይሎች አስቸኳይ ጥሪ አቅርበዋል። አገዛዙ ሰሞኑን ሊከፍት ያቀደውን ጦርነት ለመመከት አዋጅ ተላልፏል። የብልጽግና አገዛዝ በመጨረሻም ጠመንጃውን ወደ አገልግሎት ዎቹ አዝሯል። ዛሬ በርካታ ባለስልጣናት ባህር ዳር ላይ ታፍነዋል። ሻለቃ ዝናቡ ልንገረው ማብራሪያ ሰጥቷል። በጎንደር መተማ ግንባር አገዛዙ ሽንፈት ገጥሞታል። ተሸናፊ ቡድን በማዕከላዊ ጎንደር ካህናትና ምዕመናን በሮኬት ጥቃት ገሏል። በዛሬው የመቀሌ ስብሰባ እነ ጌታቸውና ተሰብሳቢው ተግሏልተዋል። ጌታቸው ረዳ ስሜን አታጥፉ ብለዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። አማራ ይምከር በሚኒሶታ ኤቢሲ ቴሌቪዥን የሚያዘጋጀው የአማራ ይምከር የውይይት መድረክ ተመለሰ። ኦክቶበር 5 በሚኒሶታ እንገናኝ። በአሜሪካ ሚኒሶታ የምትኖሩ አማራዎችና የአማራ ወዳጆች ኦክቶበር 5 በሚኒሶታ የአማራ ይምከር መድረክ እንድትገኙ ተጋብዛችኋል። አማራ ይምከር በሚኒሶታ የአማራው የትግል አንድነት ቁመናዎች፣ ፈተናዎችና መፍትሄዎች በሚል ርዕስ ላይ ያተኩራል። በዚህ ጠቃሚ ምክክር ላይ በመገኘት የወቅቱን የአማራ ትግል ሁኔታ እንድንመክር ኤቢሲ ቴሌቪዥን ይጋብዛል። በኦክቶበር 5 የሚኒሶታ የአማራ ምክር መሰናዶ ላይ ኢንጂነር ይልቃል ጌትነት፣ ዶክተር ሰናይት ደረጀ፣ ጋዜጠኛና የመብት አቀንቃኝ ማዛ መሐመድ፣ ረዳት ፕሮፌሰር ትንግርቱ ገብረ ጻድቅና አቶ የዚህ ዓለም መስፍንን ጨምሮ በርካቶች ይገኛሉ። በአማራ ጉዳዮችም ይመክራሉ። በሚኒሶታና ዙሪያው የምትገኙ አማራዎች ሁሉ ኦክቶበር 5 ቀጠሯችሁን አስተካክሉ። ሰዓት ከ3 ፒኤም ጀምሮ ይካሄዳል። የውይይቱ ስፍራ 1821 ዩኒቨርሲቲ አቬኑ ዌስት፣ አዳራሽ ቁጥር 242 ሴንት ፖል ኤምኤን 55104 ነው። ኤቢሲ ቴሌቪዥን ትጋታችን ለህልውናችን። በጎጃም በቀጠለው ተከታታይ የፋኖ ወታደራዊ ዘመቻ በአገዛዙ ጦር ላይ ከፍተኛ ኪሳራ ደረሰም። የአማራ ፋኖ በጎጃም ሰራዊት ከገጠር እስከ ከተማ በተለያዩ ግንባሮች የሚያደርገው ተጋድሎ ቀጥሏል። በተከታታይ ቀናት በቀጠሉ ዘመቻዎች የብልጽግና ቡድን የከፈታቸው መጠነ ሰፊ ጥቃቶች ከመክሸፋቸውን በላይ የፋኖ ኃይል ጥቃቱን በመቀልበስ የማጥቃት እርምጃውን ገፍቶበታል። በትላንትናና በዛሬ ዘመቻዎች በሁሉም ግንባር የፋኖ ጦር ድል እንደቀናው ከቃል አቀባዮቹ አንደበት ማረጋገጥ ተችሏል። ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ ለሮሃ በሰጠው ቃል የትላንቱን ለሰዓታት የቀጠለ ከባድ ውጊያ ውጤት አጋርቶናል። የብርጌዱ ቃል አቀባይ የመስቀል በዓልን ሰበብ አድርጎ የሚፈልጋቸውን የፋኖ መሪዎች ለማፈንና ከበባ ለመፈጸም የተደረገው የአገዛዙ ሙከራም መክሸፉንና የፋኖ ጦር በተጠና ሁኔታ ወደ ማጥቃት በመግባቱም በዳሞት እልህ አስጨራሽ የሰዓታት ውጊያ መደረጉን ገልጾልናል። ከቀኑ 8 ሰዓት እስከ ምሽቱ 2 ሰዓት ድረስ በቀጠለው ከባድ ውጊያ ተሸናፊው የብልጽግና ቡድን ሙትና ቁስለኛውን ወደ ካምፕ ሲያመላልስ ነበር ያለው ቃል አቀባዩ በፋኖ በኩል አንድ ወታደር መሰዋቱንም አክሏል። እሺ፣ አመሰግናለሁ። ዳሞት አለኝ ከአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ህዝብ ግንኙነት ኃላፊ። ያው ትናንትና በደጋ ዳሞት ወረዳ የሆነው ምንድን ነው፣ በተለይ ትላንት ቅዳሜ እንደመሆኑ መጠንና የመስቀል በዓል ክብረ በዓል እየተከበረ ነበረ እና ክብረ በዓል የሚያከብሩ ሰዎችን አንዳንድ የፋኖ አስተሳሰብ አላቸው ብሎ ስለሚያምን እነዛን ሰዎች አፍኖ ለመያዝ እና ከዛ በተጨማሪ ደግሞ ዋርድያ የወጡ የነበሩ ሰዎች አሉ በአካባቢው። በተለይ ልዩ ስሙ ሻንጊ ቀበሌ ተብሎ የሚጠራ ልዩ ስሙ ገና መምቻ የሚባል ቦታ ላይ ነው ጥቃት ለመፈጸም ወይም አፈና ለማድረግ በጣም በበርካታ ኃይል ታጅቦ በተለይ አዲሱ ኃይል ሰሞኑን 23ኛ ክፍለ ጦርን መስከረም 13 ለመስከረም 14 አጥቢያ ድባቅ ከተመታ በኋላ ተቀይሮ የመጣው ከሐረር 25ኛ ክፍለ ጦር እሱ ነው ትላንትና አፈና ለማድረግ ጥረት ሲያደርግ የነበረው። እንግዲህ ኃይል ከበባ ለማድረግ ነበር ራሱ የመጣው፣ ግን ደግሞ በነፍሶች የደጋ ዳሞት ፋኖች ከበባውን ሰብረው እስከ ምሽት አንድ ሰዓት በተደረገ አውደ ውጊያ በርካታ የአገዛዙ ኃይል ሙትና ቁስለኛ ሆኖ ወደ መጣበት ተሸኝቷል። እንግዲህ ውጊያው የተጀመረው ከቀኑ 8 ሰዓት ነበረ እስከ ምሽት አንድ ሰዓት በጣም ከፍተኛ ያለ አስጨራሽ ትንቅንቅ ነበረ። እንግዲህ በዚህ የአውደ ውጊያ ወቅት በወገን በኩል አንድ ኃይል መስዋዕት ሆኗል። በጠላት በኩል ግን በጣም በርካታ ኃይል ሙትና ቁስለኛ ሆኖ እስከ ምሽቱ 2 ሰዓት ድረስ በአምቡላንስ እና በወራል ሙትና ቁስለኛውን ወደ ካምፕ ሲያመላለስ ነበረ። በተለይ ቁስለኛውን ወደ
ሆስፒታል እያመላለሰ ነበር የዋለው ያመሸው እስከ ትላንትና ምሽት 2 ሰዓት ገደማ ማለት ነው። ይህ በእንዲህ እንዳለ በጎጃም ግዛት በተለያዩ ግንባሮች ውጊያው መቀጠሉንና የፋኖ ኃይልም በውጤት መታጀቡን የገለጸው የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ለኤቢሲ ማብራሪያ ሰጥቷል። ፋኖ ዮሐንስ የአማራ ፋኖ በጎጃም ሰራዊት በየቀኑ ከባባድ ውጊያዎች እያካሄደ መሆኑን በመግለጽ የግንባር ውሎችን አስመልክቶ ተከታዩን ብሏል። የአማራ ፋኖ በጎጃም ትልቅ ውጊያዎች እያደረገ ነው የሚገኘው። በየዕለቱ በየሰዓቱ ውጊያዎች አሉ። ብዙዎች ተገልጿል። ያልተገለጡ ስለማንሳት ያህል የሀዲስ አለማየሁ ወይም የሰባተኛ ክፍለ ጦር መብረቁ ብርጌድ ወይም ደግሞ የኦቨር ወርዳና አካባቢ ማለት ነው ሻለቃ ሁነች ጠላትን ወገና የሚባል ቦታ ላይ በመያዝ ሲረፈረፍ ሲቀጠቀጥ ውሏል። በዚያ ወደ ውጊያ አሁን ባለን የተጣራ መረጃ 31 የጠላት ኃይል ሙት ሲደረግ 7 ቁስለኛ መሆን ችሏል። ሌላው የበላይ ዘለቀ ክፍለ ጦር አባኮስ ብርጌድ ሻለቃ ሁነትና ወይም ጠቅል ሻለቃ ምትባሏና የደባይ ጮቄ ብርጌድ ወይም ደግሞ ደባይ ጮቄ ማለት ደባይ ጥላሽ ወረዳ ማለት ነው። አባኮስ ብርጌድ ማለት ደግሞ እነማይ ወይም ሚሸን አካባቢ ማለት ነው። እነዚህ ሁለቱ በጋራ በመሆን ጀርመስ የሚባል ቦታ ላይ ጠላትን ቀጥቅጠው እንቅስቃሴ አድርጎ ነበር። በተለይ ከበባ ለማድረግ ሞክሮ ነበረ። ጠላትን ክፉኛ ረፍርፈው ወደ ቦታው መልሰውታል። ሌላው የአምስተኛ ወይም የራስ ቢትወደድ መንገሻ አቲሸም ክፍለ ጦር ደጃሻ ስቦ ቡሬ ዳሞት ብርጌድ አሳምነው ሻለቃ ጠላትን ቡሬ ከተማ በመግባት ክፉኛ በመቀጥቀጥ በርካታ የጠላት ሳይድ ሙትና ቁስለኛ ሆኗል። ጠላት አንድ ምሽግ ላይ ብቻ ወይም ደግሞ አንድ ካምፕ ላይ ብቻ ተሰባስቦ እንዲቀመጥ ማድረግ ችሏል። በትናንት ረቡዕ ማለት ነው በመስከረም 17 ሁለት ብሬል ተኳሾችን ማርኮ ወጥቷል። ሌላው ሰሜና ቸፈር ጠላት ከሊብን ወጥቶ ወደ ቆንገሬ ደንቦሌና ይስማላ እንዲሁም ደንበራ የሚባል ቦታዎች ላይ እንቅስቃሴ አድርጎ ነበር። የእንቅስቃሴ ዋና ዓላማ ዝርፊያ እና የፋኖ ቤተሰቦችን መያዝ የሚል ነበር። በዚህም አንድ የፋኖ ቤተሰብን ይዛለሁ ብሎ እየሄደ እያለ አንድን የፋኖ ወንድም ጻንዳውም የ14 ዓመት ልጅ በሚያዝ ወደ አባቱ ቤት ሄዳል። ልጁን ከፊት አድርገው ተኩስ ካለ የወገን ጥይት እንዲመታው ብለው ማሰብ መውሰው ሄዱ። እሳቢያቸው ልጁን ሲል አባትየው እጅ እንዲሰጥ ነው። አባትየው ሲያዝ ደግሞ ፋን የሆነው ልጅ እንዲያዝ ነው። ነገር ግን በነገሩ የተበሳጨው ይህ ጀግና የፋኖ አባት ብቻውን ተኩስ ገጠማቸው። ብቻውን ተኩስ ገጥሞ ሲረፋረፍ ወይም ደግሞ ጠላትን እየረፈረፈው ባለበት ሰዓት የቢትወደድ አያሌው ብርጌድ ልጆች ደርሰው ከበባውን ሰብረው ሰውየው ከበባ ወጥቶታል። ጠላት ክፉኛ አፍሮ ተመልሷል። ነገር ግን ጠላት ያማረ የሆነውን ነገር ሁሉ ማውደም ዋና ዓላማው ስለሆነ 15 ሞተሮችን አቃጥሏል። አጋጣሚ ቀኑ በዓል ስለነበረ ወጣቶቹ ሞተራቸውን አስቀምጠው በዓል እያከበሩ በነበረበት ሰዓት ነው እንግዲህ በየቤቱ እየገባ እየሰበረ 15 ሞተር ያቃጠለው። ነገር ግን በትናንትናው ዕለት ጀግኖቹ 4 የመከላከያ ሰራዊት አንድ አድማ ብተን አድርገው የቢትወደድ አያሌው ብርጌድ ከጠላት አስኮ ብሎ ወይም ደግሞ በሰላም እጃቸውን ይሰጡ አድርጎ ማርኳል ማለት ነው። የአራቱ የፋኖ አደረጃጀቶች በአንድ አዋጅ ጠላት በሚገኝበት ቦታ ሁሉ እንድንገናኝ ሲሉ አስቸኳይ ጥሪ አስተላለፉም። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ እና የአማራ ፋኖ ሸዋ እዝ የፋኖ አደረጃጀቶች ዛሬ መስከረም 19 ቀን 2017 ዓ.ም አስቸኳይ የትግል ጥሪ አቅርቧል። ከአማራ ፋኖ አደረጃጀቶች የቀረበው የትግል ጥሪም የአንድነት መሪ መልእክትን ያዘለ እንደሆነም ለሮሃ በተላከው መግለጫ ላይ ተመላክቷል። መግለጫው አረመኔው ስርዓት
ስርዓት በመደበኛ ውጊያም በህዝብ ላይ ከሚደርሰው ጭፍጨፋ ጎን ለጎን የአማራ ህዝብ ራሱን እንዳይከላከል በሚል ሳቤ በተቆጣጠራቸው ከተሞችና ጥቂት ቀበሌዎች ያለውን ነዋሪ አንጡራ ሀብቱ የሆነውን የግል መሳሪያና ሌሎችን ግለሰባዊ ቁሳቁሶች በመዝረፍ ህዝቡን እንዳይነሳ አድርጎ ለመቅበር ርብርብ እያደረገ ይገኛል ብሏል። በአሁኑ ወቅት ለይቶ ለአመታት የዘር ማጥፋት ወንጀልን ለሚፈጽም ቡድን ሎሌነት መታወቂያቸው በሆነው አሻንጉሊት ጀነራሎች ፊት አውራሪነት ጦርነቱን ለማካሄድ የመጨረሻ ዝግጅቱን አጠናቆ ወደ ተግባር ገብቷል ሲልም መግለጫው አክሏል። ጸረ አማራው አብይ አህመድና አሽከሮቹ በጀነራል አበባው ታደሰ ዘራችንን የማጥፋት አጋፋሪነት፣ በጀነራል ዘውዱ በላይ፣ ጀነራል አዳምነ መንግስቴና መሰሎች ፊት አውራሪነት ከትላንት እስከ ዛሬም ለአማራ ህዝብ ጠላቶች የሎሌነት ተልእኮን አንግበውና ስምሪት ወስደው ሞት ባወጁበት ህዝባችን ላይ እጣ ተጣጥለው ቀጠና ተከፋፍለው የዘራችን ማጥፊያ መሳሪያዎችን አሰራጭተው ወደ ስራ ገብተዋል ሲልም የፋኖ መግለጫ ይቀጥላል። ለዚህ የዘር ማጥፋት ዘመቻ ተፈጻሚነት ሲባል በባህር ዳር ከተማ ዙሪያ ገዢ መሬቶች ላይ ቢኤምን ጨምሮ የተለያዩ ሜካናይዝድ የጦር መሳሪያዎች ተጠምደዋል ያለው የፋኖ መግለጫ የአየር ኃይሉና የድሮን ኦፕሬተሮችም ወደ ስራ መግባታቸውንና ከሰሞኑ የተተኮሱት የድሮን ቦምቦችም የዚሁ እቅድ አካል መሆናቸውን ጠቁሟል። የዚህ ዘመቻ ዋና ዓላማም በሞት አፋፍ ላይ የሚገኘው የብልጽግናን ስርዓት ከውድቀት መታደግን፣ በአንጻሩ የህልውናና የፍትህ ትግሉን መቀልበስን በጉዳይነት ያነገበ ነው ተብሏል። ግዙፍ ቁጥር ያለውንና ዘመን ያፈራውን የጦር መሳሪያ የታጠቀውን የብልጽግና ሰራዊት በማሽመድመድ ላይ የሚገኘው የፋኖ ኃይል አኩሪ ቁመና ላይ መገኘቱም በታላቅ ክብርና ኩራት ገልጿል። በመሆኑም በመላው አማራ የምትገኙ የአማራ ፋኖ እንዲሁም በአብይ አህመድ ሞት ለታወጀብህ ለመላው ህዝባችን የሚከተሉትን ጥብቅ ጉዳዮች ማስገንዘብ እንወዳለን በሚል መግለጫው ነጥቦቹን እንደሚከተሉ አስፍሯል። አንደኛ፣ በየትኛውም አደረጃጀት ውስጥ የምትገኙ የህልውና ትግላችን ጓዶች ፋሽስታዊ አብይ አህመድን በዓለም አደባባይ የምናዋርድበትን፣ ብልጽግናን የምንቀብርበትን፣ ህዝባችንን በምልአት የምናስታጥቅበትን ዘወትራዊ ዝግጅታችን እንዳለ ሆኖ ቀሪውን የትጥቅም የተተኳሽም ግብአት ከወራሪው ሰራዊት የምናሟላ መሆናችን ታውቆ የገባውን ጠላት እረፍት መንሳት፣ መደምሰስ፣ መማረክ፣ ማሸነፍ ብቻ አስበን ትግላችንን በድል ለመቋጨት በተግባር በትግል ሜዳ ያለመንጠባጠብ በመናበብ በአንድ አዋጅ ጠላት በሚገኝበት ቦታ ሁሉ እንድንገናኝ ጥሪ እናቀርባለን። ሁለተኛ፣ መላው የአማራ ወጣት አቅምና ጉልበቱ የፈቀደለት መላው ህዝባችን አለኝ የሚለውን ዱላም፣ ቆመጥም፣ መጥረቢያም፣ ማጭድም፣ አካፋና ዶማም ይሁን ያለህን ይዘህ ቀጠናህን ከዚህ ጭራቅ ስርዓት እንድታጸዳም የአማራ ፋኖ ጥሪውን ያቀርብልሃል። በዱላ ወጥተህ የፈለግከውን አይነ ያረፈበትን መሳሪያ ታጥቀህም ልጆችን ከሚጨፈጭፍ፣ ሚስትህን ከሚደፍር፣ ከብቶችን ከሚዘርፍ፣ ሰብልህን ከሚያቃጥል አራዊት ሰራዊት ቀይህን እንድታጸዳም በድጋሚ ጥብቅ ጥሪያችንን እናቀርብልሃለን። ሶስተኛ፣ የመከላከያው የአድማ ብተናና የሚኒልሻ አባላት ልብ ገዝታችሁም የትላንትና ወንጀላችሁ ጸጽታችሁ በበደል ላይ በደል ላለመፈጸም በንስሐ ተመልሳችሁም ከአለቆቻችሁ የጥፋት ቀንበር ነጻ ወጥታችሁ በህዝባችሁ ላይ እየደረሰ ያለን አይን ያወጣ የዘር ማጥፋት ድርጊት በተግባር አውግዛችሁም የፋኖን ኃይል በመቀላቀል ታሪክ የማይፈቀው አኩሪ ገድል ትፈጽሙ ዘንድ ጥሪ እናቀርብላችኋለን። አራተኛ፣ የብልጽግና ቡድን ለዚህ አሳፋሪ ተግባር ባዘጋጀው የማጎሪያ ካምፖች ወጣቶችን በገፍ እያጎረ በመሆኑም ማንኛውም የአማራ ወጣት ራሱን በመከላከል ከብልጽግና የእልቂት ድግስ በመራቅ ይልቁንም ፋኖ በመቀላቀል ታሪክና ዘመን የጣለበትን አደራ በመቀበል የራሱንና የአማራን ህዝብ ህልውና እንዲታደግ ሀገሩንም እንዲያድን ጥሪ እናቀርባለን። አምስተኛም ጠላት በተከታታይ እያደረገ ያለውንና ሊያደርግ እያሰበውን ወታደራዊ ኦፕሬሽን ማክሸፍ እንዲቻል የህልውና ተጋድሎን በስኬት ለመቋጨት በሚካሄደው ሁሉን አቀፍ ውጊያም በህዝባችን ላይ ሊደርስ የሚችለውን ጉዳት መቀነስ ይቻል ዘንድ ከመስከረም 23/2017 ዓ.ም ጀምሮ ላልተወሰነ ጊዜ በመላው አማራ ክልል መንገዶች ለተሽከርካሪ ዝግ ይሆናሉ። ህልውናችን በተባበረ ክንዳችን። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝ መስከረም 19/2017። የአብይ አህመድ አገዛዝ አገልጋዩ የነበሩ የባዴን ሰዎች ላይ ጠመንጃውን አዙሯል ሲል ሻለቃ ዝናቡ ገለጸም። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ዛሬ ባስተላለፈው መልእክት የአብይ አህመድ አገዛዝ በመጨረሻም አገልጋዮቹ ባንዳዎች ላይ ቃታውን ስቧል ሲል አስፍሯል። ሻለቃ ዝናቡ ውሻውን የገደለ ጌታ ላስተዋውቃችሁ በሚለው ገለጻው የብልጽግናን ቡድን ዋና ባህሪ ፍንትው አድርጓል። አመት ባልሞላው ጦርነት የአብይን ስርዓት አፈራርሰን ጊዜ አስተዳደር እያቋቋመ
ቢሆንም ትግሉን በተቀላጠፈ አኳኋንና በአስገራሚ ፍጥነት መላው ህዝባችንን አሰልፈን አሁን ካለንበት የትግል ከፍታ ላይ አድርሰናል ሲል መልእክቱን ይቀጥላል። በዚህ የትግላችን ጉዞ ውስጥ ዛሬ ላይ ተገልጦ የምናየውን የአብይን አይረቤነትና አማራ ጠልነት ለተቃራኒ ወገኖች ሳይቀር እናስተምር ነበር። ከትምህርቶቻችን አንዱም አብይ አማራን በተናጠል ለማጥፋት ቆርጦ የተነሳ አረመኔ ጠላት ነው የሚለው መሪ ቃላችን ነው ሲል ሻለቃ ዝናቡ አስፍሯል። በዚህ አቋማችን አብዛኛዎቹ ያገዛዙ ካድሬዎች ከታላቁ ህዝብና ከፋኖ ጎን መቆማቸውን በይፋ አሳውቀው አብረውን ተሰልፈው እየታገሉ ይገኛሉ ያለው ወታደራዊ አዛዡም፣ የተቀሩት ጥቂቶቹ ደግሞ ገለልተኛ በመሆን ጦርነቱን በታዛቢነት እንደሚመለከቱ፣ የተቀሩት ደግሞ የጌታቸውን ስልጣን ለመጠበቅ ታማኝ ውሻ ሆነው የወለዳቸውን ህዝብ መንከስ መጀመራቸውን ያስረዳል። የአብይን አማራ ጠልነት እያወቁ ራሳቸውን ክደው በካዳሚነት ለማገልገል ቃል ገብተው በህዝባቸው ላይ የጠላት ተባባሪ በመሆን ጦር የዘመቱት ካድሬዎች እነሱም በዘመቻው ግንባር ቀደም ሆነው ሲሰለፉ መክረማቸውን ሻለቃ ዝናቡ ጠቅሷል። ዛሬ ማለትም በቀን 19/01/2017 በባህር ዳር ከተማ ከዚህ በፊት ለህወሓት ህዝባቸውን አሳልፈው ሸጠው የአማራን ህዝብ ለማጥፋት የተደረገውን ዘመቻ በመምራትና በማስፈጸም ዛሬ ደግሞ የአብይ አህመድን ገዳይ ቡድን ህዝባችንን ለማጥፋት የምድርና የአየር ኃይል የባህር ኃይል ሳይቀር ተጠቅሞ በሚያደርገው ጭፍጨፋ ታማኝ አገልጋይና ግንባር ቀደም ተዋናይ የነበሩት የብአዴን ስብስቦችን ሰብስቦ ወደ መኮድ ማሰቃያ እስር ቤት ወሰዳቸው ሲል ሻለቃ ዝናቡ የባንዳዎችን መጨረሻ አመላክቷል። በፋኖ ስም እየሰበሰቡ ሲረሽኑበት፣ ሲገርፉበት፣ ሲያሰቃዩበት የነበረውን ማሰቃያ ጣቢያም እንዲጎበኙት ለእነዚህ አመራሮች መፍቀዱ የሚበረታታ ነው ያለው የፋኖ ጦር አዛዡ መልእክት፣ ውድ የትግላችን ደጋፊዎች፣ በዚህ ማጎሪያ ጣቢያ የተረሸኑ ንጹሐን አማራዎች በአንድ ቀን ይቅርና በ365 ቀናት ጥናት እንኳን ቁጥሩን የምናውቀው አይመስለኝም ሲል የስፍራውን አስከፊነት ጠቅሷል። በዚህ የንጹሐን ጭፍጨፋና ግድያ እጃቸው የነበረባቸው የአብይ ካዳሚዎች የተጨፈጨፉትን ንጹሐን መቃብር ማየታቸው ለአማራ ህዝብ እጥፍ ድርብ ደስታ እንደሆነም አክሏል። ትግሉን ስንጀምረው የአብይን አማራ ጠልነት እያወቁ ጆሮ ዳባ ልበስ በማለት ሲካድሙ የነበሩ ካድሬዎች የተያዙት ለፋኖ በማገዛቸው ሳይሆን ስርዓቱ መሸነፉን ሲያውቀው ካጠገቡ ያሉትን ሚስጥር አዋቂ ውሾችን አጥፍቶ የመሸሽ የመጀመሪያው ተግባሩ ነው ሲል ሻለቃ ዝናቡ አብራርቷል። ወታደራዊ አዛዡ ጽሁፉን ሲቀጥል በአማራነታችን እንዲህ አይነት ውርደት ሲደርስብን ማየት ጸጉር ቢያስነጭም በግድያችንና በሞታችን እኩል ከገዳዮቻችን ጋር ሲደሰቱ የነበሩ ባንዳዎች በሚታመኑለት ጌታቸው ተከድተው ሲታሰሩ ማየት ግን ለህዝባችንም ለሰራዊታችንም ሳቅ ነው ሲል አስፍሯል። አብይ የደርግን የውድቀት ዘመን በተግባር እያሳየን ነው። ስለሆነም የቀረችንን የትግል መንገድ ለመጨረስ በትብብር እንድንቀጥል አደራ ማለት እፈልጋለሁ ሲል የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ መልእክቱን አጠቃሏል። በጎንደር ግዛት በፋኖ ድባቅ የተመታው የአገዛዙ ጦር ንጹሐንን በከባድ መሳሪያ ጥቃት ገደለም። በሰፊው የጎንደር ግዛት በፋኖ ከባድ እርምጃ እየተወሰደበት ያለውና ከተለያዩ ቀጠናዎች እየተጸዳ ያለው የአገዛዙ ጦር በንጹሐን ላይ ጥቃት መክፈቱንና በከባድ መሳሪያ ግድያ መፈጸሙ ታውቋል። በግንባር መረጃዎች መሰረት በጎንደር መተማ ግንባር የሶስት ክፍለ ጦሮች የጋራ ጥምረትና ቅንጅት በጠላት ሰራዊት ላይ ድል መቀዳጀቱን የሶስቱም ክፍለ ጦሮች አመራሮች ተናግሯል። ጠላትን በመተማ ድባቅ መምታታቸውን የገለጡት የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር፣ አጣናው ዋሴ ክፍለ ጦርና ካራማራ ክፍለ ጦር ናቸው። የፋኖ አዛዡ ከሳምንታት በፊት የእኛን ምት መቋቋም ተስኖት ወደ ሱዳን የፈረጠጠውና በአረም ስራ የተሰማራውን ሰራዊቱን ለመመለስ በሄሊኮፕተር የታገዘ ውጊያ ከፍቶብን ነበር ሲል የአገዛዙ ሙከራ ጠቅሷል። ያለ የሌለ ኃይሉን አጠራቅሞ ውጊያ ቢከፍትብንም የመጣውን የጠላት ሰራዊት ከፍተኛ ጉዳት አድርሰንበታል ብሏል የፋኖ አመራር። እንደ ኢትዮ 251 ዘገባ ኮኬት ላይ የብልጽግና ሰራዊትና የአረጋ ከበደ አድማ ብተና አስክሬኑ ሲለቀም ውሏል ያሉት የክፍለ ጦሮቹ አመራሮች የድላችን ሚስጥሩ ቅንጅታችንና ህዝባችን ከጎናችን መሰለፉ ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ በዚያው በጎንደር ግዛት ማዕከላዊ ዞን ላይ ተሸንፈው የብልጽግና ሰራዊት ካህናትንና ምዕመናንን በሮኬት ገለዋል። የብልጽግና ሰራዊት ዛሬ በማዕከላዊ ጎንደር ዞን አይንባን በሮኬት ሲደበደብ መዋሉን ከስፍራው የተገኘ መረጃ አመልክቷል። መረጃውን ያደረሱት የአይን እማኞች የጠላት ጦር አዘዞ ካምፕ ላይ ሆኖ ሮኬትን ጨምሮ ከባድ መሳሪያዎች ወደ ህዝብ ሲተኩስ መዋሉን ገልጸዋል። የቅዱስ ገብርኤልን ክብረ በዓል ለማክበር ወደ ቤተ ክርስቲያን ባመሩ ምዕመናን ላይ ከፍተኛ ጉዳት ማድረሱን የገለጹት የአይን እማኞች የደረሰው ጉዳት እጅግ ከፍተኛ ነው ብለዋል። የአይን እማኞቹ አክለውም እለቱ ምዕመናን ካህናት የሚሰበስቡበት መሆኑን አስቦ ገና በጠዋት ነበር ድብደባው የጀመረው።
እቅዱና ምኞቱ ተሳክቶለትም በርካታ ንጹሃንን ጨምሮ አገልግሎት ላይ የነበሩ ካህናትም ተገለዋል። የሮኬቶቹ ኢላማ ቤተ ክርስቲያኑንና መመኑ ላይ ያነጣጠረ ነበር ሲሉም ተናግሯል። የአማራ ፋኖ በቅርቡ ጎንደር ከተማን ጨምሮ በማዕከላዊና ሰሜን ጎንደር የተለያዩ ከተሞችን ከተቆጣጠረ በኋላ ለንጹሃን ደህንነት ከተሞቹን ለቆ ቢወጣም አገዛዙ የበቀል እርምጃውን ንጹሃን ላይ ያነጣጥሮ ቀጥሏል። በህወሓት የብቸኛ መሰብሰቢያ ሰማዕታት አዳራሽ ስብሰባ የጠሩት ጌታቸው ረዳም ከጠሩት ተሰብሳቢ ጋር ሲጉላሉ አረፈዱም። ስም በማጥፋት የሚፈታ የትግራይ ችግር የለም ሲሉ አቶ ጌታቸው ረዳ በእነ ደብረ ጽዮን ቡድን የሚቀርብባቸውን ለትግራይ ህዝብ ጥቅም አይሰሩም የሚል ወቀሳ አጣጥለዋል። የትግራይ ጊዜ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ዛሬ መስከረም 19 2017 ዓ.ም ከትግራይ ደቡባዊ ምስራቅ ዞን ተወካዮች ጋር በመቀሌ የሰማዕታት ሐውልት አዳራሽ ተወያይተዋል። አቶ ጌታቸው ረዳ ጊዜ አስተዳደሩ ተልእኮቹን በአግባቡ እንዳይወጣና እንዳይፈጽም ከቅርብና ከሩቅ የሚያጋጥሙ መሰናክሎችን በመመከት በትኩረት ይሰራል ሲሉ ዝተዋል። ስም በማጥፋት የሚፈታ የትግራይ ችግር የለም ያሉት ጌታቸው ረዳም የህዝብ ህልውናን ለማረጋገጥ የምንሰራቸውን የጋራ ስራዎች በአንድነት መፈጸም አለባቸው ሲሉ ተደምጠዋል። የክልሉ ጊዜያዊ ፕሬዝዳንት አቶ ጌታቸው ዛሬ ከደቡባዊ ምስራቅ ዞን ተወካዮች በመቀሌ የሰማዕታት ሐውልት አዳራሽ ያካሄዱትን ህዝባዊ ውይይት ግርግርና ውዝግብ የነበረበት እንደነበርም ተዘግቧል። በዶክተር ደብረ ጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ የሚመራ ህወሓት ተብሎ ለሁለት ከተከፈለ በኋላ ዛሬ ለመጀመሪያ ጊዜ በፕሬዝዳንት አቶ ጌታቸው መሪነት በመቀሌ የተካሄደው ህዝባዊ ውይይት ከባድ ድባብ እንደነበረው ታውቋል። ውይይቱ መስከረም 13 2017 ዓ.ም ሊካሄድ ታቅዶ ይፋ ባልሆነ ምክንያት ወደ ዛሬ መስከረም 19 2017 ዓ.ም የተሸጋገረ እንደሆነም ተነግሯል። ዛሬ በህዝባዊ ውይይቱ ለመሳተፍ በመቀሌ ዙሪያ ከሚገኙ የደቡባዊ ምስራቅ ዞን ወረዳዎች ደጋተንቤን፣ እንደርታ፣ ህንጻሎ ወጀራት፣ ሳምረ ሳህርቲ የተውጣጡ የህዝብ ተወካዮች በአራት አቅጣጫ ወደ መቀሌ ሲገቡም በከተማዋ መግቢያ ከባድ የፖሊስ ፍተሻ ገጥሟቸው ነበር ተብሏል። ህወሓት ለአመታት በብቸኝነት ለፖለቲካዊ ስብሰባዎቹ ሲጠቀምበት የነበረው የሰማዕታት ሐውልት አዳራሽ ለመግባት የተሰበሰበው ህዝብ የአዳራሹ ቁልፍ በሰዓቱ ባለመከፈቱ ከአዳራሹ ውጪ ፀሐይ ላይ እንዲቆይ መገደዱና መጉላላቱ ተሰምቷል። አቶ ጌታቸው ከተንቤን፣ አዲግራት፣ ማይጨውና መሆኒም ቀጥለው በሽሬ እንደስላሴ ሊያካሂዱት ያቀዱት ህዝባዊ ውይይት በአዳራሽ ውስጥ በተፈጠረ ረብሻ አለመደማመጥና ግርግር ቋርጦ እንደነበር ይታወሳል። አቶ ጌታቸው ዛሬ በመቀሌ የፈሩትን ያህል ሳይረበሽ ከደቡባዊ ምስራቅ ዞን ተወካዮች ያካሄዱት ውይይት ተጨማሪ ድጋፍ ያስገኝላቸው ይሆናል የሚል አስተያየት ተሰጥቶበታል። ይሁን እንጂ የክልሉ ፖለቲካ ተንታኞች ደግሞ ጌታቸው ረዳ ምንም የሚታይ የሚዳስስ ነገር ሳይሰሩም በህዝብ ድጋፍ ፍለጋ እየሰከሩ ነው ሲሉ ይደመጣሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።